ቀዳሜ ከሳታችን ቀጥሏል በሻይ ሰዓት ላይ ነው ምንገኘው ይሄው ስለ ቦብ ማርሊ እናወራ ዘንድ ዘለቀ ገሰሰ አርቲስት ጋብዘናል ታንኪዩ ታንኪዩ እንኳን ደህና መጣ እንኳን ደህና ቆያችሁ እንዴ ነህ ደናኔ ታምራላችሁ እናም ሰገሪክ አንተም ጥሩ ነው ያለው ከነ ድሬደ ከነ መለያ መለያ ጥሩ ነው ጥሩ ነው ሶ ፋር 40 አመቱ ነው 40 አመቱ አዎ ገስግሷል ከእናንተ በለጠ እንዴ 40 አመት ሙሉ ታዲያ እንዴት እግርህ ጋር ደረሰ ቆይ ቆይ ተጠባባለው አንቺ አረጋግዩ አዎ የዴሚያን ማርሌ ልታረጊው አይደል የዴሚያን ታች ነው ታጥሞና አዎ አልፎ አልፎ ይቆረጣል እንዴ ለስራ እንዲያመች ለስራ እንዲያመች አዎ አዎ ያው ቦብ ማርሌ ዩኒቨርሲቲ ስገባ ነው የጀመርኩት የአንዴ ኮንሰርት ቺካጎ አግኝተነዋል ከማረፉ አንድ አመት በፊት ለኮንሰርት መጥቶ ቺካጎ ተዋወቅን በቃ ባክስቴጅ ትንሽ ጊዜ ነው በጣም ክራውድድ ነበር ኢትዮጵያውያኖች መሆናችንን ሲያይ አስጠርቶን አሉ ሲባል አናገረን ተናይስትልን አለን በአማርኛ ዊ ወር ኢምፕረስ በጣም ትልቅ ሾው ነበር ቤቲ ራይት ጋር ነበር ኦፕኒንግ እሷ ነበረች ትልቅ ሾው ነበር ያኔ ነው ያገኘ ነው ከሁለት አመት በኋላ አረፈ ከአመት በኋላ ተጋብዘን የቀብሩ ቦታ ነው ለመጫወት የሄደው ዳሎል ባንድ ዳሎል ባንድ ግራሚ ያሸነፈው ከነዚህ ጊማሌ ጋር የዳሎል ኢትዮጵያን ሬፊጂ ሬጌ ባንድ ነበር የሚባለው ነበርና በስደት ነው የወጣ ነው እና ያኔ ነው የተዋወቅ ነው ከቤተሰቡ ጋር እኔ እንግዲህ ስንተዋወቅ ያኔ ዚጊ 16 አመቱ ነው ስቲቭ ገና 11 ነው ሲደላ 17 ነች እንደዛ ነበሩ አዎ መሰረቱ አብረን ነበር ካውንት አሳድገናል ማለት እንችላለን አዎ አዲስ ገሰሰም ማኔጀራቸው ነበር ከዛን ጊዜ ጀምሮ የዳሎል ባንድ ማኔጀር ነበር እነሱ ጋር ተጠርተን ስንሄድ አዩትና ወሰዱት አዎ ሎረን ሂልን ማኔጀር እንደነበረ ሎረን ሂልን አድርጓል አርዝዊን ኤምፋየርን ማኔጀር አድርጓል ትንሽም ቢሆን ፊል ኮሊንስንም አድርጓል ዋው አዲስ አሁን እኛን ማኔጀር ግን አዎ አረ እንግዲህ ቤተሰባዊነቱ አብሮ አለ አብሮ የማደጉ እነሱን እንዳልከው የማሳደግ ሙዚቃ ስሜት መሆኗን ብቻ ሳይሆን ቤተሰባዊነትንም እንደምትፈጥር የቦብ ቤተሰብና የእናንተ ቤተሰብ ጥሩ መለያ ጥሩ ምልክት ከኢትዮጵያ ጋር ምናላቸው ግንኙነት ጥሩ ሰጥተናል ያው እኔ ትምህርት ቤቶቹንም ስንሰራ ዚጊ ስፖክስ ፐርሰናችን ነበረ ሲጀመር በጀመሪያዎቹ 10 ስኩሎች ስንሰራ በደንብ ረድተውናል ስቲቭና ዚጊ ሶ ያኔ የዛሬ 20 አመትም የኮንሰርቱ ትዚላቸዋል መስቀል አደባባይ 60ኛው አመት አሁንም እግዚአብሔር ከፈቀደ የ80ኛውን የዛሬ አመት እንዲመጣ እየሰራን ነው ያለነው አምስቱም ልጆች መጥተው ትልቅ ኮንሰርት ላይቭ ይተላለፍ ነበር አስተዋውሳለሁ በኢትዮጵያ ቴሌቪዥን በቀጥታ ኢቢኤስ ለቲኖ አሁንም አለ ይተላለፍ አሁን በኢቢኤስ ይሆናል ያለፈውን ዴሚያንን እኮ ያው ኢቢኤስ ነው ያዘው አዎ ኦፍ ኮርስ እውነት ነው ዘለቀ ከቦብ ቤተሰብ ጋር እንግዲህ ከመሰረተ ጀምሮ እስካሁን ድረስ በጣም ብዙ ስራዎች እየሰራችሁ እንደ ቤተሰብ አላችሁ አሁንም እንግዲህ ይዘህልን የመጣኸው አዲስ ነገር አለ ስለ ቦብ እናነሳለን ዋናው ሙዚቃም እየሰራን ነው አሁን ለሀገራዊ ምክክር ኮሚሽኑ ድጋፍ የሚሆን ከአርቲስቶች ጋር ተሰባስበን ሲንመካከር ምንድን ነው ችግሩ የሚል ዘፈን እየሰራን ነው እስቲ ቀድመት ይፈታል ችግሩ እሷንም ፕሪቪውን ሰጣቸዋለን እንዳለቀች ሰሞኑን የተወሰኑ አርቲስቶች ጋር ነው እየሰራ ነው ያለ ነው ላይሆንን ፕሬዘንት አድርገን ህዝቡም ፓርቲሲፔት እንዲያደርግ ለምን በቃን ጥይት እኮ 50 ዓመት አየ ነው እና እስቲ በመመካከር ደግሞ ሊፈታ የሚችል የኢትዮጵያ ችግር ብዙ ነገር ሊፈታ ይችላል በከተመካከር ቁጭ ተብሎ ከተመካከርን በጠረጴዛ ላይ የማይፈታ ችግር የለም ሻዩን ግን ቀጥቻለ ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ ሜትሮፖሊታን ሪል ስቴት ዲና ወደ ወሊጉዳን መለሳለን በእውነት ይቀርበልኝ
አዎ አይ ነይ ይቀደም እንቀጣላለን ችግር የለውም አዎ ሻይ ሳልቀደም አዎ ያው የመጣበትን ስላልሽኝ አዎ ከጣው ደዛ ገባን አዎ ትልቁ ሻይውን አስረሳሽ ስም ዘፈን ሊያጽፈን ነው ይሁን አረሲው አስረሳሽ እዚህ አንድ ማንኪያ ነው ያደረኩት ታንኪ ብቻ በቂ ይሁን ላንተ አራት ማንኪያ ነው ያደረኩልህ ገና እኮ ነው እሱ ልጅ አይደል ይችላል ከድሬድ በታች ነው የድሬድ ታናሽ ነው ድሬድ ሲሄድ ነው ቁጥሩ እየቀነሰች ምትሄድ ነው ነጭ ነጭውን እየቀነሰ ቻው ስኳር ጮማ አይደል እዚ ሶ ወደ ባብ ስንመለስ በጣም አሪፍ ፊልም ወርልድ ዋይድ ወጥቷል ባብ ማርሌ ዋን ላቭ ባዮፒክ የሚል ነው Paramount ነው የሰራው ትልቁ የፊልም ካምፓኒ ነው የሰራው ምንድነው የባብ ታሪኩ ሳይሆን ታሪኩ እንግዲህ ወደ 500 መጽሐፍ ተጽፏል በባብ ታሪክ ላይ ኦኬ ማታ ዚጊ ሲናገር ነበር ጂሚ ኪምል ሾው ላይ ግን ምንድነው ይሄ የኢሞሽናል ፓርቱ የባብ ውስጡን ባብ ለህዝብ ነው የኖረው ለህዝብ ነው የዘፈነው ሙሉ ነገሩ እና ያንን ፓርቱን ነው ለማውጣት የተሞከረው በእውነት የእንግሊዛዊ አክተር ነው የሰራው በጣም የሚገርም ዴሊቨሪ ነው ያደረገው ተጋብዛቸዋል የሚመጣው ሐሙስ በፌብራሪ 22 ነው በእንግሊዝ በፈረንጆች አቆጣጠር የፊታችን ሐሙስ ነው እኛ ትንሽ እነ ጆኒ ራጋ አይሌ ሩትስ በራስ ብሩክ ተሰባስበን ያው ሬጌ ዘፋኞቹ ትንሽ እንደ ፕሪሚየር አድርገን ከመግቢያው በፊት ትንሽ ግርግር እንፈጥራለን አንዳንድ ቻንት እናረጋለን የባብን ዘፈን በከበሮ ብቻ ሆኖ በራስታ ከበሮ እየተመታ ትንሽ አርገን ለመክፈት ነው ይታያል ኢትዮጵያ ውስጥ ከ22 ጀምሮ ከሚመጣው አመስ ጀምሮ ይታያል እና በጣም የሚገርም ፊልም ነው አሁን ዓለም ዙሪያ ይወጣው በ Valentine's Day ነው ፌብሩዋሪ 14 አው እንደውም ቦክስ ኦፊስን አያወቀችው ቀን አንዴ ፌብሩዋሪ የሌዲስ ባል ነው የሴቶች ባል እኮ እንዴ ቫለንታይን እኮ ከ25 አመት በላይ የእናቶች ቀን ጠብቁ ተብሏል ቫለንታይን ከዛ በታች ለሆኑ ተብሏል እና አይደለም ያልኩት ይሄ ደግሞ አዲስ መመሪያ ነው እኔ እናቶች ቀን ነው ማከብረው አይ ነው ያው ነው ይሄም ያው ነው ፍቅር ኤቭሪዴይ ነው አንድ ቀን አይሆንም ነገሩ ግን በቫለንታይንስ ዴይ ወጥቶ አሜሪካና አውሮፓ ቦክስ ኦፊስ ሬከርድ በጣሰ ቀስቅዞ ነበር ከኮቪድ በኋላ እንደምታውቁት ሲኒማ ትንሽ የሲኒማ ቤት አቴንዳንስ ጥሩ ፒክ አድርጎ ሬከርድ ብሎ ትላንት ቢልቦርድ ላይ ተጽፎ ነበር ሰው ኢንጆይ ታረጉታላችሁ ለ ቦብ ማርሌን የሚያውቀው ሰው ሙዚቃውንም እየሰማ በጣም አሪፍ ነው ኢትዮጵያም ያው ኢትዮጵያ የመንፈሳዊ ሀገሩ ነች እና አለች ኢትዮጵያም እዚህ ፊልም ላይ ዋን ላቭ ዋን ላቭ ደግሞ አሁን ደግሞ ዓለም ተጨናንቋል በዚህ ሲባል ጦርነት በዛ ሲባል ጦርነት ሁሉ ቦታ እና አይ ቲንክ ዋን ላቭ ሜሴጁ በጣም ጥሩ ታይም ነው የወጣው ለእኛም ሀገር ቢሆን ሰላሙን ያምጣልን እንደምንለው ኤቭሪዴይ እንደምንጸልየው ዋን ላቭ በዘፈኑ በወጣ በ50 አመቱ ይሄው ተመልሰን እንደገና እንዳዲስ እየዘመርን ነው ሜሴጁ ነው መልእክቱ ነው አየህ ባብ ስራ ብዙ ነገሩ የሰው ህይወትና የሰው ኑሮ ላይ የተመሰረተ ስለሆነ ያው ነው ዘመን ተሻጋሪ ፍቅር እርቅ የሴት ልጅ ጥቃት አይወድም በቃ ይሄ ኖ ወመን ኖ ክራይ ብዙ ዘፈኖቹ እንት ናቸው ከኛ ጋር የተሳሰሩ የተሳሰረ ነው ፍቅር ነው የሚሰጠው ሜሴጁ ህብረተሰባዊ ነው እና ጥሩ እንትን ያገኘ ነው ኢትዮጵያም ህዝቡ ኢንጆይ ያደርጋሉ ወጣቶቹ በተለይ ዋላ ነው የቦም ነገር ስናነሳ እዚ ኢምፔሪያል አደባባይ ጋር የቦም ሃውልት ነበር አይደለም አዎ የት ነው ያለው ይሄ እናንተ መግቢያ መንገድ እስከመጣው ሙዚየም ብሔራዊ ሙዚየም ሄጄ ሰዎች ጠየቁኝ ከውጭ የመጡ ሰዎች እዛ እንዳለ ሰምተ እዛ ልናየው ሄድን የት ነው ያለው ብሎ ጠየቁ አዎ ስናቆመው እኛ ነን ያቆምነው ያኔ በእውነት የዓለም 40 የዓለም ሚዲያ ነው የዘገበው የቆመ ቀን በጣም ትልቅ ኒውስ ነበር ባብ አገሩ ገባ እንደማለት ነው ታቁ እንደሆነ ኑዛዜው ላይ አጽሞ ወደዚህ እንዲመጣ
تنازل گن یه زاره همت یعنی کنسرت یاد در رگن گیزه به تصور نام تاسیلو یه جامایکا پارلما بس بسبا اور باتم باتا اندیام دات تا گدو وده زیمم تا تریتا مارلین اسفر آروات او ناسو سلالونه سوا دمو بدن با پرو وارگه چو یامر نبر آیتا چوان بطم یامر نبر یاو عدیس آباس ار با انتونوچ سرکلوش تنستوال به ترافیک چند کنکنن وده مبرد تکیرو دوایی ونه یه کارلم تنستاو اولم تنستونا مجم مره تنستاو یه باب نبر باونت انجنیر ابتامو هونی انتن منیستر نو یه ماده منیستر اونوال کومو نابرو لیلیتون مولندیه کو یا اگر کرسنو بلون میگر مساونو ابران اونن بطن کاکه به سن سرعت نه تنساو اون میکوم بط بوتا یه تسرانو یه تنگاگر نو منگستگارا آها دگامی یکومات یکومات منم تر تریلو اون سمانه نیو آمد زیندی کبر سلسانیو نبر سمانه نیو آمد زیندی کبر امستو لیجوچ لمامتات یه سراو نونی یانگ زنگده نگاگلو آلن یه انتنونم گوده یه هاولتون گوده اندلائی ستیف مارلی دمون دیاوم زیا کبابی ماری تلو آیتن نبر ستودیو مکفتی فرلگالی دو پیوست تلک اصاب نو تلک اولا تنیالی جواندو ستیفن ستیف مالت بزو چون پرودوسی آرگو نو گو بزدیج نو سوزی ستودیو مکفت نو تاتو چون پرودوس مارگی فرلگالی دو پی افریکا است نا یا یا اولو نگر سلالا اندلائی زناچو لسمانه اینیو مالت یه زاری آمد یه زاری آمد exactly February 6th 2025 نامتو آلن یا بایزین ناکومو آلن گدی ریدیزاین آلن نارگونو اوریدی سکالپتر تنگاگرن نمی کرساو لیج درو ایسارو لیج که ایتیوپیا ستیلم آون آدیس لیج آگنیتن دیزاین سرتونال جامیکا است یه بابن میوزیم اینا یه کبر بوتاون میگوینیو و فرنجوچ میاسکب تو دستوس متر میلیون دلار نوامد. Imagine gede almost. Kabut ya wahala misal orang sana. Betul. Sekarang ni syarat lalu bangun, dah zaman ni syarat. Harga million bahmet, nazi berdolar eskapal. See di selu. Senso bicara, message no, message no, ya, itu pernah betami odalu, iodal, na on mata on dengan one love belendamu, ke film umbala, ya salam konser, telah madrak plan allen bermi betamat, Xavier Danna, agar acinanum salaman yang talen, one love, ya, semua one love, iya one love milo film unum, ulah cum betayut dasilan, ya salam, ah, message um ya ono. کتره چه وزنی تیکت سات نبرد؟ بفلا گوتن سات آچه میگه و میفهمی میگه یه بسال آن دلیل مسئله زنی که میشه میبیاسی از جمهوری متابت میبیاسلونه اصر تیکت یا ولن نانته بن نانته وکل میکافتاو ایلیانا سینیمانو هاموسلت با اسرا هولت سات میجمرو فیلمنو آو نیا که اسران دیجمرو یا اوزالو رندان دنگاروش موقع کرال لناهونه نجونی راگا نایل روتس هلو رگه میسروت ایتیوپیا نزفانیو تا سباسوان ویلکام نلو آلن یه بابن فیلم نانتم تا گابزاش چوان مت آلن یا مت آلن سلا فیلمو تونش نگر اسکین ناورا تلک فیلم نو اتا گلیزه نو بابن اکتر بابن هونه ایسارو که وارد جامایکات یک علت نیستم دیت. ایت شال مسال شال میاد. شال این علت ندارم. کسال ندارم زیر. استی نانساز. آو ریش نداره رگو. یه لیجی ولت کو امی منام نیست نفرنو. آهنی آهنو اکتر تنها بنامی رو میبالم. کینگ چارلز میلوم فیلم ولو سرتو تشرلم. تلل کاو تلل گوبز نو. باتام گوبز نو نه. بزو انتن اسک مکارو. تبزو فتنو. گنا سواش نفر نه تیاکر تان استال فیلم نو کاستن است فیلم کاستینگ نو بکا آو آدر رگو جامعه کانو چه مادر گال میشم کسامون یا ویا هنیم من دچار دان دزیگی گنا من دناو دلیفری نو وان نو باتام زیگی سونو پرودوسرو یا باتونه گرسلونه بدنب انتنار رگو تال تجاو تال
ኢሞሽኑን ነው ያገኘው ስሜቱን ነው የፈለጉት ማውጣት እንጂ ይሄ ታዋቂውን ሱፐርስታሩን እንደሱ አይደለም ዋናው ውስጡን ስሜቱን እንግዲህ ባብ ብዙ ነገር አይቷል በህይወቱ ከስትሪት ነው የጀመረው የስትሪት ሰው ነው በጣም በጣም ችግረኛ ኑሮ የጀመረ ነው በያጅ ነበረ ከዛ አልፎ ደግሞ ፕሪቸርም ነበር አቶ አንታይም ባብ ተተኩሶበታል ሁለቴ ተመቷል በጥይት ያን ሁሉ አልፎ ዓለምን የዓለም ላይ ባብ ምን አደረገ ሙዚቃን ቀየረው በሙዚቃ የህዝብን ብሶትና የህዝብን ስሜት ማውጣት እንደሚቻል ለመጀመሪያ ጊዜ ያደረገ እሱ ነው እና ሙዚቃን በመቀየሩ ዓለምንም ቀየረ በዛ እና ከኮርነር እስከ ኮርነር ዓለም ላይ አሁን ቦብን ማያቀው ሰው የለም ማን ወጣት ወልሽ ማግሌና እንን ፓርቱን ነው ማውጣት የተፈለገው አይ ቲንክ ቤናሚር ዴሊቨር አርጎታል ሪታንም የተጫወተችው አሁን ሪታ ማርሌ ትልቅ ሮል አላት በባብ ሰክሰስ የሱ ውጤታማነት ላይ ትልቅ ከኋላ ሆና ያው 6 ልጆች አላት ለሱ እና እሷንም የተጫወተችው ጎበዝ አክትረስ ነች እሷም እንግሊዛዊ ነች ያው ይባላል እንጂ ሩት ወደኋላ ቢኬድ አላቸው የካሪቢያን ብለድ ለምን እንግሊዝ ሀገር ያሉት ጥቁር ዘሮች ወይ አፍሪካን ወይም የካሪቢያን እንትን አላቸው ባክግራውንድ አላቸው እንደዛ የሆኑ ነው በጣም አሪፍ ነው እኔ ኤክሳይት አድርገውኛል ቆንጆ ፊልም ነው ትልቅ ነው ሐሳቡ ደሞ ጊዜው ነው ዋን ላቭ የሚለው መስፈልግበት ጊዜ ነው ማለት ዓለም እየተጠራመሰ ነው አሁንኛ ብዙ ጊዜ እንደዚህ ሲባል አገራችንን ነው እናስበው ሁሌም ከራሳችን ነው እናስበው አይደለ ካጠገባችን ከሰፈራችን ካካይ ካገርና እንዳገር እንዳል ከገባንበት ይሄ አለ አይደል ይሄ መለያየት ፍቅር ማጣት ችግር ዓለም ላይም ስትሄድ ደሞ በጣም ብዙ በውይይት ሊፈቱ የሚችሉ ነገሮች በፍቅር ለተቀየር የምትችላቸው ነገሮች ወደ ጦርነት ተቀየረው ምንም በማያውቁ ህፃናትን እንኳን በጣም በሚያሳዝን ሁኔታ እናያለን እና ትልቅ መልእክት ይዞ ነው የመጣው ቦብ እንግዲህ ካለፈ በኋላ በፊልሙ ጥሩ ሰዓት ነው ከ40 አመት በኋላ አሁንም እየሰበከ ነው ስለ ፍቅር የሚገርማችሁ ያው አሁን አንዳንድ ትልልቅ ኢንተርናሽናል ሶስተኛ ዓለም ጦርነት ምናምን ያወራሉ እኮ ተሰባላችሁ እንደዚህ ምና በዩክሬን በራሽያ ምናምንና በዚህ ጊዜ በጣም ኢምፖርታንት ነው ለኛም ሀገር እንዳልሽው ሀገራችንም አሁን ባለችበት ሁኔታ ዋን ላቭ ግድ አስፈላጊ ነው መሰረቱም ከዚህ ነው እና ጥሩ ጊዜ ነው ብዬ ነው ማስበው አዎ እንደዛ ነው ሳቅህ እኮ ላይ ይለያል አዎ ብራንዴ ነው በቃ ይመስገን ታዲያ የማይከፈልበት ደስታ እግዚአብሔር የሰጠናል እንዴ ለማ ከሬጌው ስልት ጋር ከሙዚቃ ጋር የመጣ ነው በፊትም ተፈጥሮ ምናልባት ለምን ሳቅ ውስጥ ድምፀቱ ሙዚቃዊ ዜማዊ ይሆናል አንዳንድ ጊዜ ኧረ አዲስ አይዲያ ነው አዲስ አይዲያ ነው ደጸጊ ሳቅ በሉ ለሌ እንግዲህ የቦብ ጉዳይ አገናኘን የፊታችን ሐሙስ ኤሊያና ሆቴል 12 ሰዓት እንግዲህ የቦብ አፍቃሪዎች ይመጣሉ የተጠሩ ሰዎች አሉ ዘው እንገናኝ ነው የሚሆነው ታዋቂ አርቲስቶች አሉ እናንተን ተማላችሁ በደስታ ምን እንኖራለን አልበም እየሰራ ነው አንዳንድ ሪሚክሶች አሉ እነ ሺቨሪንግ ሚ ተቆጣላችሁ ሺቨሪንግ ሚ እትትበረደኝ በጠዋትማ ይወጣና እሱን አንድ ሁለት ሶስት ሪሚክሶች አሉ እዛ ሌላ አዳዲስ ዘፈኖችም እየሰራ ነው ያለ አሪፍ ነው ሶስት አራት ስቱዲዮ ውስጥ ነኝ ምን ይላል በጀማይካ አነጋገር once you are an artist you are a prisoner for life ይላል አይደል በቃ እስከመጨረሻው እየዘፈንክ ነው ሻሸመን ያለው የቦብ ቤተሰብ ዘመድ አዝማድ አሉ ትንሽ ችግር አለ ሰሞኑን ወነት በቀደምም ከነ ሃይሌ ሩትስ ጋር ስናወራ ነበር አንድ ካምፔን ይፈልጋል እዛ የተያዙበት ዩ ኖ እነዚህ ሰዎች የዛሬ 7 አመት ነው የመጡት አገራችን ብለው እና በስሜት ነው የመጡት በኢሞሽን ነው ያኔ ሲመጡ እንደመጡ ሰፈሩ እንጂ ይሄ መሬት ካርታ ምናምን እንደዚህ ያልተከታተሉ አሁን ብዙ ትርምስ አለ በመሬት ጉዳይ ኢትዮጵያ ላይ ታቃላችሁ ያለው ሁኔታ በዛ ትንሽ ችግር አለ ግን አሁን በዚህ በ80ኛው አመት ሲመጡ በመንለው
ስቴዲየሙ በቦብ ስም ሆኗል። የሻሸመኔ ስቴዲየም ታቃላችሁ፣ ቦማሌ ስቴዲየም ሆኗል። አንዱ ሴንተር መሃሉ ላይ ያለውን ጃንሆይ የሰጡትን 20 ካሬ ወደ ፌደራል ሲቲነት ወደ ፌደራል ከተማነት ተደርጎ ኢንተርናሽናል አቴንሽን ዲስብ ትልቅ የቱሪዝም መሳቢያ ነው። በእውነት በሬጌ ሙዚቃ ኢትዮጵያ ዓለም ላይ ትልቅ በጣም ትልቅ ቦታ ነው ያላት እና አንዳንድ የመጣው ቱሪስቶቹ ከዓለም ዙሪያ ሻሸመኔ ሲሄዱ የሚጠብቁትን አያዩ። ሶ ያንን ለማዘጋጀት ከነዚህ ጊም ጋር ትንሽ አውርተናል። ምናልባት የዚህ ነው ኮንሰርት ገቢ ወደዛ እናዞረውና ብዙም ባይሆን ወደዛ ዞሮ ነው አንዳንድ ነገሮች ለመስራት ፕላን አለን። ዘለቀ ገሰሰ እንግዲህ ላለፉት በጣም በርካታ አመታት በሙዚቃው በሬጌ ቤተሰብ በነቦ ቤተሰብ ዙሪያ በተለያዩ ጉዳዮች አሁን ትልቅ ደሞ የትምርት ፕሮጀክት ውስጥም ገብተ ብዙ ትምርቶች ይስተሳራ ነበር። በብዙ ነገር ቢዚ ነው አሁን እንደገባኝ መስገን ልጆች ደህና ናቸው? ደህና ናቸው። እንግዲህ እዚህ ልጅ እንዳያ ካለ ይላል። አዎ ካስ ጂፒ ነው ግራንድ ፋዘር ሳይሆን። አዎ ትልቁ ልጄ አክተር ነው፣ በጣም ሰክሰስፉል አክተር ነው። ሆሊውድ ስኖውፎል የሚባል ተከታታይ ሙቪ አለ የምታውቁት ካላችሁ፣ በኤፌክስ ላይ ነው የሚታየው። እዛ ላይ ሁለተኛው አክተር ሆኖ ነው የሰራው። አሁን ማይክ ሲንግልተን የጀመረው ፕሮጀክት ነው፣ በጣም አሪፍ ነው። ፌመስ ነው። ማን ይባላል ስሙ? ኤቫን አለን ገሰሰ። ኤቫን አለን ገሰሰ። ሁለተኛዋ ልጄም እንደዚሁ የሃርቫርድ ዩኒቨርሲቲ በሂውማን ራይትስ ሎው ተመርቃ አሁን የአፍሪካ ሴቶች መብት ተከራካሪ ነች። ደቡብ አፍሪካ ነው የምትሰራው። ጥሩ ጥሩ ቦታ ናቸው። ጥሩ ጥሩ እነሱ ቦታ ሲዘኑ አንተ እዚህ በቃ የተያዝከው ቢዚ ሆንከው፣ እነሱም ቦታ ቦታ ሲዘኑ በጊዜ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እነሱም ያግዛሉ። አሁን ለአድዋ ሙዚየም ስለ አድዋ ሙዚየም ትንሽ እናውራ። አድዋ እንዴ የደረሰ? አዎ በዓሉም የደረሰ ነው። ሙዚየሙ መከፈት ትልቅ ነገር ነው በእውነቱ። የአድዋ ድል የዓለምን ፖለቲካ ነው የቀየረው። የኮሎኒያሊዝምን አቆመው፣ በቃ ቀጥ ገለበጠው። ከዛ ቶታሊ ዓለም ዙሪያ የሚገርማችሁ እነ ቪየትናም ከፈረንሳይ ነፃነት ሊወጡ የሚጠቀሙት አድዋ ነው አዜን ኤግዛምፕል። ሌላ ሌላ አህጉር እንግዲህ አፍሪካ እንዳለ ሆኖ እና ለልጄ ነገርኩት ሙዚየም ተከፈተ ስለው፣ እንዴ ታዲያ እኮ ብዙ ፊልሞች አሉ ልንልክ የምንችለው አለኝ። ምንድን ነው ያ ፊልም? ኮነሪ ሮቢንሰን የሚባለው ታውቁታላችሁ፣ የመጀመሪያው ኢትዮጵያን ኤርፎርስን መጥቶ ትሬን ያደረገው የመጀመሪያው ጥቁር አሜሪካዊ ፓይለት። የሚገርማችሁ ተስኪጊ የሚባል ኢንስቲትዩት አለ አሜሪካ ሀገር። መጀመሪያ ከጦርነቱ በፊት 28 ጥቁሮችን ትሬን አደረጉ ኤርፎርስ ፓይለት እንዲሆኑ። የመጀመሪያ ሁለቱ እኛ ለአሜሪካ እንዋጋም ኢትዮጵያ ነው የምንሄደው ጣሊያንን ለመዋጋት ብለው ፓስፖርት አልሰጣችሁ ተብለው ሌላ አገር ሁሉ ሄደው ምን ብለው በስንት ብለው መጥተው ኢትዮጵያ የኢትዮጵያን የመጀመሪያ ፓይለቶች ትሬን ያደረገው ኮነሪ ሮቢንሰን ነው። አሁን እነሱ ሁሉ የተነሱት በማርከስ ጋርቬን ተከትለው ወደ አፍሪካ እንመለስ ነፃ አገር አለች ብለው ኢትዮጵያ በሃያዎች ውስጥ መጀመሪያ የመጡት እነሱና የእሱን ፊልም ላከልኝ ትላንት ማታ እና ለአድዋ ሙዚየም እንዲገባ። ለምን? የአድዋ ውጤት ነዋ። የአድዋ ውጤት ስለሆነ ጥቁር አሜሪካኖችንም ለነፃነታቸው እንዲታገሉ ስላነቃቃ የእኛ ፒፕል አለኝ። እሱ እናቱ ጥቁር አሜሪካ ስለሆነች ዌን አወር ፒፕል ካም አለኝ እንዲጎበኙ እነዚህ ነገሮች ይግቡ ብሎ ያው እነሱን አትራክት ለማድረግ ታሪካቸውንም እንዲያውቁ ከእኛም ጋር ያለውን ግንኙነት እንዲያጠናክር ለቱሪዝሙ ለሁሉም ነገር ይጠቅማል። እሱን ልቆልኛል ለልጅ ነው ከሆሊውድ። ትልቅ ነገር ነው፣ በጣም ትልቅ ነገር ነው። እንግዲህ የቦብ ማርሊን የተመለከተ ፊልም በቅርቡ በመጪው ሐሙስ ይመረቃል፣ እንድትታደሙ ተጋብዛችኋል። ሌላ የቀረ ነገር ካለ? አረ ይኸው ነው፣ ይኸው ነው። ሰዓቱ ተጠቅሷል፣ እዛ እንገናኝ። አዎ ሰዓቱ ተጠቅሷል፣ 12 ሰዓት ነው። ቀደም ብላችሁ ብትመጡ ደግሞ ትንሽ ያው ቻንት ስናረግ ትሰሙናላችሁ። አዎ የሬጌ ሙዚቀኞች ይኖራሉ፣ መግቢያ ይኖሩ ይሆን ብሎ የሚያስብ ሰው ይኖራል። ዝም ብዬ ሳስበው ያው ሲኒማ ቤት ነው። ለእናንተ ኦዲየንስ 10 ቲኬት ሰጥተናል። እናንተ እንግዲህ ወይ ቁጥር ያዙ ወይ በምታረጉት አድርጋችሁ። አዎ ይሄን ለሚችሉ መምጣት ለሚችሉ ይሄንን ያልኩ ይኖራቸዋል። ይህንን ያልኩ ዛሬ ምናልባት
ትኬቱ ይሸጣሉ? የት ነው የሚሸጠው? መግዛት እንፈልጋለን። ኖርማል የኖርማል ሲኒማ ቤቱ አሻሻጣላል። ሲኒማ ቤቱ ኤኒባዲ ሲሄድ ለሚገዛው እዛም ይሆናል። ኦንላይንም አላቸው መሸጫ አላቸው። እኛ ያው የቪአይፒውን ካቨር አድርገናል። የናንተ የኛን የቪአይፒ የኛ ብቅ በሉ ታያስ ያስተምራል። ያው ተወዱት ነው አላፍ ጃሜን ዌቲንግ ቬን ወመን ኖ ክራይ አለ አይደል? ቆንጆ ቆንጆ ዘፈኖች አሉ እሱ። ግን ታሪኩ ነው ዋናው ነገር። ታሪኩ ነው ዋናው ነገር። እንግዲህ መልካም ቴንክ ዩ። ፊልሙ አገናኝቶናል ዛሬ። ጊዜ ነበረን ስለመጣህ በጣም ደስ ብሎናል። ከፊልሙ በላይ ተጫወተን። አዎ ሻይ ቡና አይደልን? አይ እውነት ነው። ታዲያስ ቴንክ ዩ። እናመሰግናለን ዘለቀ። እኔም አመሰግናለን። ከዘለቀ ገሰሰ ጋር እንግዲህ እኔ መሰለ ጫውታ ተጫወተን። ወደ ሌሎች ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።